ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ አንድ አፕሊኬሽን ይዤላችሁ መጥቻለሁ። ምንድን ነው የአፕሊኬሽን የሚያገለግላችሁ? ስልካችሁ ላይ ከጫናችሁ በኋላ እና ድንገት ስልካችሁ ያስቀመጣችሁበት ቦታ ብትረሱ ምናምን ነገር እንዴት ማግኘት እንደምችሉ ነው። የአፕሊኬሽን በሁለት አይነት መንገድ ነው ስልካችሁን ለማግኘት የሚረዳችሁ። አንደኛ በማጨብጨብ፣ ሁለተኛ ደግሞ በማፏጨት ነው። እና የአፕሊኬሽኑ ስም ፋይንድ ማይ ፎን ነው። ይህንን ከፕሌይ ስቶር ላይ ማግኘት ትችላላችሁ። ፕሌይ ስቶር ላይ ትገቡና ፋይንድ ማይ ፎን የሚል ትጽፋላችሁ። ፋይንድ ማይ ፎን ይህንን ብላችሁ ትጽፋላችሁ። እዛ ብዙ አማራጮች ይመጡላችኋል። እናንተ የትኛውን? ይሄኛውን ማለት ነው። እችኛዋ ፋይንድ ማይ ፎን ባይ ዊስት እችን ነገር ትፈልጓታላችሁ። ብዙ አማራጮች ስላሉ ይሄንን ዳውንሎድ ታደርጋላችሁ። እና ይህ አፕሊኬሽን ከአንድ ሚሊዮን በላይ ዳውንሎድ አድርገውታል። ብዙ ተጠቃሚዎች አሉት እንደምታዩት። እና ይህንን አፕሊኬሽን አውርዳችሁ ከጨረሳችሁ በኋላ እንዴት እንደምትጠቀሙ አሰራሩን አሳያችኋለሁ። ትከፍቱታላችሁ አፕሊኬሽኑን። አፕሊኬሽኑ ከከፈታችሁ በኋላ እዚህ ጋር ምንድን ነው አለው የሚለው ይታያችኋል። እሱን አለው ትሉታላችሁ። ከዛ በመቀጠል እዚህ ጋርም አለው ፍቃድ እየሰጣችሁ ትሄዳላችሁ። ከዛ እዚህ ጋር ጎቲኢት የሚለውን ትነካላችሁ። ድጋሚ አሁኑ ጎቲኢት የሚለውን ትነካላችሁ። በመጨረሻ እዚህ ጋር ደን። ይህንን አድርጋችሁ ከጨረሳችሁ በኋላ እዚህ ጋር በሁለት አይነት መንገድ ነው የምትጠቀሙት ብያቸዋለሁ፣ በማፏጨት እና በማጨብጨብ። በማፏጨት ከፈለጋችሁ እዚህ ጋር ምንድነው መሙላት ያለባችሁ ነገሮች አሉ። ፍላሽ ላይት እንዲያሳያችሁ እሱን ኦን ታደርጋላችሁ። እዚህ ጋር አለው ትላላችሁ። ከዛ ቫይብሬትም እንዲኖረው እሷንም ኦን ታረጋላችሁ። እዚ ጋ ደግሞ ሌንግዝ ርቀቱን ማለት ነው እዚጋ ትጨምራላችሁ። እስከ መጨረሻው ማድረግ ትችላላችሁ። በትንሹም እስከ መጨረሻው ብታደረጉት ይመረጣል፣ ራቅ ያለ ቦታ ብታስቀምጡት። እና ሌላ ደግሞ ቮሊዩሙን ትጨምራላችሁ፣ መቀነስ ትችላላችሁ ድምፁ የሚረብሻችሁ ከሆነ። ሌላ እዚህ ጋር በማጨብጨብ ለሚለው ይህንንም እንሞላለን። ይህም ልክ በተመሳሳይ ፍላሽ ላይቱን ኦን እናደርጋለን፣ ቫይብሬቱን ኦን እናደርጋለን። እነዚህ ያው መቀነስ መጨመር ነው፣ እናንተ እንደተመቻችሁ ማለት ነው። አሁን ይህንን አስተካክ መጨረሻ ላይ እዚህ ጋር ስዋይፕ ቱ አክቲቬት የሚለው አለ። እችን እንደዚህ ይዛችሁ ወደ ጎን እንዴት መጠቀም እንደምችሉ ነው ማሳያችሁ። ይኸውላችሁ አሁን ለምሳሌ ፉጨት ላሰማና ያው ላይቱ ምናምን ይበራል። ያው እንደምታዩት ማለት ነው። ያውኑ ፉጨት ያው ላይቱ ይበራል ነው። ያው እንደምታዩት ያው ላይቱ ይበራል። እና ደግሞ ማጨብጨብ የማጨብጨቡ ደግሞ አሁን ስልክ ይዤ ቆይ ስላልተመቸኝ ነው። በማጨብጨብም በእንደዚህ እንደዚህ ማድረግ ትችላላችሁ። መጠቀም መልሳችሁ መዝጋት ከፈለጋችሁ ይችን እንዳይረብሻችሁ እንደዚህ አድርጋችሁ ማቋረጥ ትችላላችሁ ማለት ነው። በእንደዚህ ሁኔታ ማቋረጥ ትችላል። የዛሬ ቪዲዮ እንግዲህ እንዳያችሁት ነው ይህንን ይመስላል። ሁላችሁም ይህንን አፕሊኬሽን አውርዳችሁ ተጠቀሙት። በጣም አሪፍ አፕሊኬሽን ነው፣ ይጠቅማችኋል። በቀላሉ ከፕሌይ ስቶር ላይ በነፃ አውርዳችሁ ትጠቀሙታላችሁ። ለዛሬ ያስኩላችሁ ይህንን ይዤላችሁ የመጣሁት ቪዲዮ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።